Doamne Gemerea, e Cristinan Na, Islaminam Netakateoc, Odeust, Lamamelket, Sagachu Lamagudat, Lamastoal, Lalaka Utet, Laman Nesasat, Yemiagzo, Yabiz Omna, Yeramadan Som, Kwan Avakachu. Zari, Besiket, Samacho, Etanessa, Bezi, Huneta, እንድናመሰግናቸው እንድናከብራቸው ለሰሩት ስራ እውቅና እንድንሰጥ የተመረጡ ተቋማት ያስመረጣቸው ዋነኛ ጉዳይ በሀገር ደረጃ ባላቸው ስኬት ሳይሆን በአህጉር ደረጃ ባላቸው የመወዳደር አቅምና ያስገኙት ውጤት ነው። ሁላችሁም እንደምታውቁት ስኬት አዳጊ ነው። ስኬት አላቂ አይደለም። ስኬት ከአንደኛው ማይልስቶን ወደሚቀጥለው ማይልስቶን በአዳዲስ ትልምና እቅድ በአዳዲስ ፍላጎት በየጊዜው የሚያድግ እንጂ የሚቆም አይደለም። ማይልስቶን የሚለው ሐሳብ ራሱ የመጣው በየመንገዱ ከጅምሩ እስከ ፍጻሜው ስንጓዝ የደረስንበትን ማይሌጅ ወይም ኪሎ ሜትር የሚያሳዩ ድንጋዮችን ታሳቢ ያደረገ ነው ማይልስቶን ማለት። ከዚህ አዳማ ስንሄድ 70 ኪሎ ሜትር ከሆነ በየ 5 ኪሎ ሜትሩ 5 10 15 እንደ ድረስን የሚያመለክቱ ድንጋዮች መጨረሻችንን ሳይሆን ከጅማሪያችን ምን ያክል እንደተጓዝንና ምን ያክል እንደቀረን የሚያመለክቱ ናቸው። ዛሬ የምንሸልማቸው ተቋማት ከጅምሩ አሁን በደረሱበት ማይልስቶን ያሳኩት ነገር እውቅና ለመስጠት እንጂ ጨርሰዋል ለማለት አይደለም። የኢትዮጵያ ግብርና በሚመለከት የዛሬ 3 አመት 4 አመት ኢትዮጵያ ስንዴ ከውጭ ታስገባ ነበር። ኢትዮጵያ በአፍሪካ ውስጥ ከፍተኛ ስንዴ በሚያመርቱ አገራት ተርታ በዝቅተኛ ደረጃ ምትታይ ነበረች። ዛሬ በአፍሪካ አንደኛው ስንዴ አምራች ብቻ ሳንሆን በአፍሪካ ሁለተኛው ስንዴ አምራችን በእጥፍ ደረጃ እንበልጣለን። ይህ ትልቅ ድል ነው፣ ግን ማይልስቶን ነው። ጨረሰን ሳይሆን ጉዞ ጀምረን የተወሰነ ኪሎ ሜትር ወደ ኋላ አስቀርተን ከፊታችን ምን ያክል እንደሚቀርም ለማወቅ እድል ሰጠን ማለት ነው። ግብርና በሩዝ፣ ግብርና በሻይ፣ ግብርና በቡና፣ ከሁሉ በላይ ግብርና በሌማት፣ በዶሮ፣ በእንቁላል፣ በስጋ፣ በወተት ከአፍሪካ አንደኛው አምራች የሚለውን ስያሜ እስከሚይዝ ድረስ ይሄኛው ማይልስቶን ለሚቀጥለው ማይልስቶን መሸጋገሪያ እንጂ የመጨረሻው ማለት አይደለም። ከሁሉ በላይ ግብርናን ስንሸልም የኢትዮጵያን አርሶ አደሮች እየሸለምን፣ የኢትዮጵያ አርሶ አደሮች እውቅና እየሰጠን፣ የኢትዮጵያን አርሶ አደሮች ልፋት እና ውጤት የማንዘነጋ መሆናችን እያመለከተን ስለሆነ ክቡር ዶክተር ግርማ የወሰዱት ሽልማት የመላው የኢትዮጵያን አርሶ አደር የመጀመሪያው ማይልስቶን መዳረሻ እውቅና መስጫ መሆኑ ተወስዶ በሚቀጥለው አመት 2 አመት 3 አመት ቅድም ባነሳዋቸው ዘርፎች የኢትዮጵያ አርሶ አደር በሙሉ አዳዲስ ድል በማስመዝገብ በአፍሪካ ያለን ደረጃ ከፍ እንደሚያደርጉ ሙሉ እምነት በመያዝ ነው። ሁለተኛ፣ የኢትዮጵያ አየር መንገድ ሁላችሁም እንደምታውቁት እጅግ ስመጥር ተቋም ነው። ለረጅም ጊዜ የቆየ ተቋም ነው። ነገር ግን ባለፉት 3 4 አመታት ኮሮና ከመጣ በኋላ ከፍተኛ ተግዳሮት በሁሉም ዓለም አቀፍ በዚህ ዘርፍ የሚሰማሩ ተቋማት በሙሉ የገጠመውን ፈተና በታላቅ ብልሃት ማለፍ የቻለ ተቋም ነው። ዛሬ ያለው የአየር ቁጥር ብቻ ሳይሆን አሁን ያዘዘው የአየር ቁጥር ሲጨመር የሚገነባቸው የአየር መንገዶች ሲጨመሩ በርግጥም ግዙፍ ተቋም መሆኑን ብቻ ሳይሆን በአፍሪካ ልክ እንደ ግብርና ሁሉ አንደኛው ተቋም ብቻ አይደለም፣ ሁለተኛው ተቋምን አየር መንገዳችንም በእጥፍ ደረጃ ይበልጣዋል። ይህ ጉዳይ እንዲሳካ የኢትዮጵያ አየር መንገድ ሰራተኞች ከፍተኛውን ድርሻ ይወስዳሉ። የኢትዮጵያ አየር መንገድ ሰራተኞች እንደወታደር ናቸው።
ማታ 4 ሰዓት 5 ሰዓት 6 ሰዓት ብትሄዱ የዚህ ተቋም ሰራተኞች ኢትዮጵያውያን በክፍያ ሳይሆን በፓሽን በመሰጠት አየር መንገዳቸው እንዳይወርቅ ታላቅ ስራ ሲሰሩ ይታያል። ይህ ሽልማት ለኢትዮጵያ አየር መንገድ በአፍሪካ ቀዳሚው አየር መንገድ መሆን የመጀመሪያው ማይልስቶን እንጂ የመጨረሻው አይደለም። ለኢትዮጵያ አየር መንገድ በዓለም አቀፍ ተቋማት በብቃት በአፈጻጸም መሸለም አዲሱ ባይሆንም ይህ የዛሬው ቁና ግን መላው የኢትዮጵያ ሕዝብና መንግስት ለተቋሙ ያላቸውን ክብር እና አድናቆት የገለጡበት ስለሆነ የአየር መንገዱ ሰራተኞች እና ማኔጅመንት አባላት እንኳን ደስ ያላችሁ ብቻ ሳይሆን ለሚቀጥለው ማይልስቶን ራሳችሁን እንድታዘጋጁ በዚህ አጋጣሚ አደራ ማለት እፈልጋለሁ። ሶስተኛው ኢትዮ ቴሌኮም። ኢትዮ ቴሌኮም ዛሬ ከ75 ሚሊዮን በላይ ሰብስክራይበር ያለው ተቋም ነው። በአፍሪካ ውስጥ ስንት ሀገር ነው 75 ሚሊዮን ህዝብ ያለው? በብዙ ሀገራት የኢትዮጵያ ቴሌኮም የሌሎች ሀገራት ቴሌኮም ቢሆን 100% በላይ ዜጎች የሞባይል ተጠቃሚ መሆን የሚያስችል ተቋም መሆን ይችላል ማለት ነው። የዛሬ 5 ዓመት 37 ሚሊዮን ገደማ ተገልጋይ የነበረው የኢትዮጵያ ቴሌኮም ዛሬ ከ75 ሚሊዮን በላይ ሰብስክራይበር አለው። ከዚያ በተጨማሪ እጅግ አስደማሚው ነገር ግን የሞባይል መኒ ከጀመረ 2 ዓመት ገደማ የሚሆነው 15 ዓመት በላይ በዚህ ዘርፍ ከሰሩ ተቋማት በልጦ ዛሬ ከ43 ሚሊዮን ሰው በላይ በሞባይል መኒ የሚጠቀሙ ኢትዮጵያውያንን ማፍራት የቻለ ብርቱ ሰራተኞች፣ ብርቱ ማኔጅመንት ያለው የኢትዮጵያን ለውጥ በቴክኖሎጂ በግብርም እያረጋገጠ ያለ ተቋም ነው። ነገር ግን ይህ ማይልስቶን 120 ሚሊዮን ሰው ሞባይል እስኪኖረው፣ 120 ሚሊዮን ሰው የረከሰ ዳታ እስኪጠቀም፣ 120 ሚሊዮን ሰው ቴክኖሎጂ ለስራ ማሳለጫ ማዋል እስኪችል ኢትዮ ቴሌኮም በሚቀጥሉ ማይልስቶኖች ለአዳዲስ ሽልማት መዘጋጀት ይኖርበታል። ዛሬ ግን ኢትዮጵያ ቴሌኮም ቢያንስ በሞባይል መኒ በአፍሪካ ስመጥር ተቋም ሆኖ በዓለም ደረጃ ስላስጠራን ኢትዮጵያውያን ሁሉ የምንኮራበት የምንጠብቀው ብዙም የምንጠብቅበት ተቋም እንደሆነ በዚሁ አጋጣሚ መግለጥ እፈልጋለሁ። አራተኛው የኢትዮጵያ ፖስታ አገልግሎት። ዛሬ ወጣቱ ሲዮ እድለኛ ስለሆነ ተሸላሚ ሆኗል። ነገር ግን የኢትዮጵያን ፖስታ የቀየረችው ሃና ነች። ሃና በጣም ወጣት ወደፊት ተስፋ ያላት አመራር ስትሆን ወደ ፖስታ ስትሄድ ጭለማ ቤት በዕዳ የተዘፈቀ በመዘግየት የሚታወቅ የለየለት ተቋም ነበር። ዛሬ ያ ተቋም ትርፋማ መሆን ብቻ ሳይሆን ዕዳውን እየከፈለ ያለ ወጣት አመራሮች የፈጠረ ይህም ተቋም ከእድሜው በላይ አርጅቶ ጃጅቶ በመንገዳገድ በመውደቅ ላይ የነበረ ቢሆንም ዛሬ ግን በአፍሪካ ደረጃ በአንዳንድ ጉዳይም በዓለም ደረጃ ከፍተኛ ስም ካላቸው ተቋማት ተርታ በጣም ባጭር ጊዜ ውስጥ እንዲመጣ ስላስቻሉ እሷንም ማኔጅመንት አባላቱንም ሰራተኛውንም በእጅጉ ማክበር ማድነቅ እንፈልጋለን። የኢትዮጵያ ፖስታ አገልግሎት ሰራተኞች ማወቅ ያለባችሁ ዋነኛው ነገር ቴክኖሎጂ ምንም ያህል ቢያድግ ከወረቀት የምንላቀቅበት ጊዜ ገና በጣም ሩቅ ነው። አሁንም የሚያስፈልግ ተቋም ስለሆነ ከኢትዮ ቴሌኮም ጋር ተሳስሮ ቢሰራ ብዙ ችግር ሊፈታ የሚችል ተቋም ነው። ወጣት በጣም እንዳያችሁት ቫይብራንት የሆነ ወጣት መሪ አግኝቷል። ከዚህ በላይ ወደሚቀጥለው ማይልስቶን እንደሚሸጋገር ተስፋ እናደርጋለን። የመጨረሻውና አምስተኛው ተቋም የኢትዮጵያ ኩራት የሆነው የህዳሴ ግድብ ነው። ቀደም ሲል እንደተገለጸው የህዳሴ ግድብ በአደገኛ ችግር ውስጥ በአደገኛ አጣብቂኝ ውስጥ በነበረበት ሰዓት ወደዚያ ቦታ በመሄድ አመራር በመስጠት ተቋሙ ያለበትን ችግሮች ፈቶ ለኢትዮጵያውያን ኩራት እንዲሆን እጅግ አስደማሚ ሚና የተጫወቱ የፕሮጀክት ኃላፊ፣ የቦርድ አባላት
እዚያ በበረሃ የሚሰሩ ኢትዮጵያውያን በብዙ ድለላ በብዙ ሽንገላ ያልተገዙ መረጃ ያልሰጡ ያገራቸውን ጥቅም ያስቀደሙ ወታደሮች በሺ የሚቆጠሩ ህዳሴ ግድብ ላይ የሚሰሩ ግድባችንን ከዘፈን ወደ መጀመር ከመጀመር ወደ ማገባደድ አሁን ደግሞ ከሞላ ጎደል የሲቪል ስራውን ወደ መጨረስ ደርሰዋል። የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም፣ በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው። ይህ ግድብ ፈተናን ተቋቁሞ የኢትዮጵያን ቁጭት እና የኢትዮጵያን የመልማት ፍላጎት ለማሳካት ከማሳየቱም በላይ ዛሬ ኢትዮጵያ ውስጥ ሰርፕለስ ኢነርጂ እንዲመረት ካደረጉ ግድቦች እና የኃይል ማመንጫዎች አንዱና ቀዳሚው ቦታ የሚይዘው የኢትዮጵያ ህዳሴ ግድብ ነው። በአፍሪካ ኢንተግሬሽን ባለን ፍላጎት ከሁሉም ተቋማት ቀድሞ ከብዙ ሀገራት ጋር በሽያጭ እያስተሳሰረን ያለው ኢነርጂ ነው። የኢትዮጵያ ህዳሴ ግድብ በሚቀጥሉት አንድ እና ሁለት ዓመታት ስለማለቁ መናገር ብቻ ሳይሆን ላለፉት 10 ዓመታት ከዚያም በላይ በዚያ ስፍራ የሰሩ በሺ የሚቆጠሩ ሰራተኞች ከኢትዮጵያ አልፈው በተለያዩ አፍሪካ ሀገራት ግድብ መገደብ ወደሚያስችል ቁመና ወደ ተቋም የመቀየር ያለመበተን ሙያቸውን ልምዳቸውን ትጋታቸውን ከኛ አልፈው ለአፍሪካ እንዲያውሉ ማድረግ ቀጣይ ማይልስቶን ላይ የሚፈተነን ስራ ይሆናል። እስካሁን በኢትዮጵያ የህዳሴ ግድብ የተሰራው ስራ ልጆቻችን የልጅ ልጆቻችን በሙሉ የሚናገሩት ተዝቆ የማያልቅ ታሪክ ብዙ ያልተነገሩ ምስጢሮችን በውስጡ የያዘ ስለሆነ የህዳሴ ግድብ ስላለቀ ብቻ ሳይሆን በአፍሪካ የመጀመሪያው በመሆኑም ጭምር ነው ተሸላሚ ሊሆን የቻለው። 5ቱም ተቋማት በሀገር ደረጃ ከሪፎርም በኋላ ባመጧቸው ውጤቶች ብቻ ሳይሆን በአህጉር ደረጃ ስም ለማስጠራት ለመወዳደር የሚያስችል ብቃት ስለፈጠሩ ነው። ይህ ሲባል ሌሎች ተቋማት በዚህ ደረጃ ለውድድር ብናበቃቸው ለሽልማት አይበቁም ማለት አይደለም። በከተማ፣ በኢንዱስትሪ፣ በጤና፣ በትምህርት፣ በብዙ ሴክተሮች በጣም አስደናቂ ስራ እየሰሩ ያሉ ወንድና ሴት ኢትዮጵያውያን አሉ። እነዚህን ሁሉ በሚቀጥለው ማይልስቶን በበቃ ምዘና መሸለም እንድንችል ሁላችንም እነዚህን ተቋማት እንደ አርአያ ወስደን የነሱን ጥንካሬ እኛ ጥንካሬ አድርገን ከነሱ ድካም እኛ ልቀን ተሻሽለን መጓዝ እንድንችል ዛሬ በሀገር ደረጃ 5ቱን ተቋማት ከፍ ባለ ሁኔታ የኢትዮጵያ መንግስት እውቅና ሰጥቷል። ተቋማቱ እንኳን ደስ ያላችሁ። የምትተኙበት የምትዝናኑበት ጨረስን አሸነፍን የምትሉበት ሳይሆን ለአዲስ ትግል የምትዘጋጁበት እንደሚሆን ተስፋ አደርጋለሁ። በዚህ በረመዳን እና በአብይ ጾም ለብዙ ደሃዎች ምግብ ለማብላት ካለን ለማካፈል ከህጣላናቸው ለመታረቅ ካስተርናቸው ለመፍታት ልባችንን በብዙ አስፍተን ኢትዮጵያን አንድ